መዝሙር እንግዲህ ያገኘው ይደግ ክርስትናን መኖር የሚለው መዝሙር ነው። ብዙዎቻችሁ ታውቁታላችሁ፣ በጣም ተወዱታላችሁ። ሜሎዲ ደግሞ በጣም ቆንጆ ነው። እንግዲህ ዛሬ የማሳያችሁ ይሄኛው ሜሎዲ ነው፣ እንዴት ነው የምንጫወተው እና ኮርዱን የመዝሙሩን ኮርድ በተጨማሪ ያሳያችኋል። በጣም ትንሽ ኮርድ፣ ጥቂት ኮርድ ነው ያለው። እነዚህ ኮርድ ተጠቅማችሁ ደግሞ እንዴት መዘመር ትችላላችሁ የሚለውን ነው ማሳያችሁ። ይሄን ቪዲዮ ደግሞ ላይክ በማድረግ ብትጀምሩ በጣም ደስ ይለኛል። እንግዲህ የዚህኛው መዝሙር በኦፕን ኮርድ ላይ ነው የሚጫወተው። ጀስት ኬፖ አስራችሁ የትኛው ቦታ ላይ መጫወት ትችላላችሁ። እኔ ጀስት ያለ ኬፖ ነው ማሳያችሁ። ይሄኛውን እንግዲህ ኦፕን ኮርድ ላይ ባለፈው እንዳሳየዋችሁ ሜሎዲ ለመጫወት ለምሳሌ በጂ ሩት ኮርድ ላይ ይሄኛውን ኤክሰርሳይዝ ካደረጋችሁ ባለፈዎቹ ቪዲዮዎች ልክ ዛሬ እንዳሳየዋችሁ ምናልባት የባለፈው ቪዲዮ ካላያችሁት ይሄኛውን አይታችሁ ኤክሰርሳይዝ ማድረግ ትችላላችሁ። እነዚህም በሁለት ጣታችሁ ኤክሰርሳይዝ ማድረግ ነው። ይሄኛውን ኤክሰርሳይዝ ካደረጋችሁ በኋላ ሜሎዲ መስራት ትችላላችሁ ማለት ነው። ሜሎዲ እንግዲህ የሚጀምረው ከዲ ነው፣ ከዲ ድምጽ ማለት ነው። እንግዲህ ከመጨረሻ ሁለተኛዋ ክር ሁለት ድምጽ ነው ያላት። ስለዚህ ሁለቷን እንዲህ ብሎ ነው የሚጀምረው። ልክ እንደዚህ ነው የሚጀምረው። ከዛን ኮርድ ነው የሚጫወተው። ጀስት መዝሙሩ እንደዚህ ነው በቃ። እቺኛዋን ከዛ እንደዚህ ኤክሰርሳይዝ ታደርጋላችሁ። ከዛ እቺኛዋን ደግሞ የሶስተኛዋን ክር ከዛ ኮርድ ከዛ ደንዳራዳ ከዛ ድምፁ ጂ ነው። ጂን ኮርድ ትጫወታላችሁ። ከዛ የመጨረሻዋን ድምፅ ልክ እንደዚህ አድርጋችሁ ትጫወታላችሁ። ከዛ በኋላ ልክ እንደዚህ ከዛን ኮርድ ትጫወታላችሁ ማለት ነው። እንግዲህ ሜሎዲ ይሄን ይመስላል። ከዛ በኋላ ኮርድ ነው ሲጀምር ኮርዶቹ እነዚህ ናቸው። ከዛ በኋላ አራት ኮርድ ብቻ ነው የሚጠቀመው። ተከትሎ እዛው ፈርስት ላይ ቆያ ምንኛ መልካም ከዛ ወደ ፊፍዝ ሄዳ ወደ ዲ ሜጀር ኮርድ ቢበዛልን ዘጋ ከዛ ወደ ኤ ማይነር ሄዳ አሁን ያያችሁትን ፕሮግረስ መከተል ነው። ጂ ኤ ዲ ኤ ማይነር ጂ እንዲህ ያደረጋችሁ አዝማቹን መስራት ትችላላችሁ ማለት ነው። ሞር ማክሲመም ቢበዛ እችኛው ኮርድ ነው የሚጨምረው። ሞር ደግሞ ቢሄድ አምስተኛው ኮርድ ወደ ጀስት ሰርድ ማይነሩ ነው የሚይዘው። ስለዚህ እነዚህን ያያችሁ ኤክሰርሳይዝ ማድረግ ትችላላችሁ። ይህ ቪዲዮ ከተመቻችሁ በድጋሚ ላይክ ማድረግ አትርሱ፣ ሰብስክራይብ ማድረግ አትርሱ። ታንክ ዩ